የክቡራትና ክቡራን ተመልካቾቻችን የረቡዕን ቅድመ መኝታ ክፍለ ጊዜያችንን አሁን ማስተላለፍ እንጀምራለን። ሁለተኛ ዜና ነክ ዝግጅታችን ነው። ከጋዜጦች አምድ ክፍለ ጊዜ በኋላ በተለያዩ አበይት ዜናዎች እንከፍታለን። በዛሬው ዕለት ትልቅ ቦታ የሚሰጠው አበይት ዜና ቤልጂክ ዋና ከተማ ብሪሰልስ የተፈጸመው የሽብር ፈጠራ ድርጊት ነው። ከሽብር ፈጠራውን ድርጊት ከፈጸሙት መካከል ሁለቱ ወንድማማቾች እንደሆኑ ታውቋል። አንደኛው በአውሮፕላን ማረፊያ፣ አንደኛው ደግሞ በሜትሮ ባቡር ጣቢያ 31 ሰላማዊ ዜጎች ሞተዋል። 270 የሚሆኑ ቆስለዋል። ይህን ድርጊቱ እንዲፈጸም ምክንያት የሆነ መሀንዲስ ብለው ይጠሩታል፣ ማለት የሚያዘጋጀው ፈንጂዎቹን እንዳልተገኘና ክትትል እንዳለም ለማወቅ ተችሏል። ኢንባል ኦር የተባለች ህንፃ ተቋራጭ ነጋዴ ያለባት ከፍተኛ ችግር ለመፍታት በፍርድ ቤት የተደረገው ጥረት አልተሳካም። እስከ ነገ አንድ ሰዓት ድረስ ጊዜ ተሰጥቷታል። ፕሬዚደንት አርዶዋን የቱርኩና የእስራኤሉ ፕሬዚደንት ሩቢ ሪቭሊን የሽብር ፈጠራ ድርጊት በማስመልከት ውይይት አድርገው ነበር። የገንዘብና የግብርና ሚኒስትር የእስራኤሎቹ ስምምነት ላይ ደርሰዋል። ቀረጥ እንዳይከፈል ከውጭ የሚመጡ እቃዎች ላይ የምግብ እቃዎች ላይ ለምሳሌ ምግቦች ላይ ስጋ፣ አሳና የወይራ ዘይትን የመሳሰሉና ወዘተርፈ እነዚህ ናቸው የዕለቱ አበይት ዜናዎች። አሁን ደግሞ ሰፋ ባለ ሁኔታ ዝርዝር ለመቀበል ወደ ዝግጅት ክፍል ጥላሁን መልኬ ያልፋለሁ። ጤና ይስጥልኝ ጥላሁን። ጤና ይስጥልኝ ፋሲል። ቤልጂክ አሁንም ከፍተኛ ቦታ ያዘው የዜና ጉዳይ በዛሬው ቀንም ሆነ በዚህ ሰዓት ነው። ትክክል ነህ ፋሲል። አሁንም ቢሆን ውጥረቱ አልተረጋጋም። ይበልጥ ደግሞ ከፍተኛ ሩጫ በይበልጥ በደህንነት ክፍሎች ከፍተኛ ክትትል እየተደረገ ያለው አንተ መግቢያ ላይ እንደጠቀስከው ዋናውን መሀንዲስ ማለት ነው። አሁን ለደረሰው ሽብር ፈጠራ ድርጊት ብቻ ሳይሆን ፋሲል በፈረንሳይም ከተወሰኑ ወራት ከአራት ወራት በፊት ደረሰ እሱ ነው የሚባለው አለ። ይህንን ፈንጂ የቀመመው ለፈረንሳይም ፓሪስ ለተፈጸመው ሽብር ፈጠራ ድርጊት በትክክል አዎ። እንግዲህ ምልክቶች እንደሚያሳዩት ከሆነ በተደረገው የዲኤንኤ ምርመራ ያው እሱም አለበት። እንደገና እነዛም ቢሆን በዚሁ ሁለቱ የሞቱት ማለት ወንድማማቾችም ያው ሚስጥሩን እያቃሉ የሚባል ሁኔታ ለማለት በፈረንሳይ ለደረሰ ሽብር ፈጠራ ድርጊት ከጀርባው እንዳሉ እንግዲህ በይበልጥ የማንዴሱ የተረጋገጠበት ሁኔታ አለ። ያው እንግዲህ ሽብር ፈጠራ ድርጊቱ ከተደረገና ካለፈ በኋላ እንዳልኩት ክትል የሚደረግበት ዙሪያ ነው። ይበልጥ ደግሞ ሁለቱ ወንድማማቾች ማለት ነው ኢብራሂምና አህላድ ይባላሉ። የ27ና የ30 ዓመት ወጣቶች ናቸው። እነሱ የሽብር ፈጠራ ድርጊቱን ከማድረጋቸው በፊት ተከራይተው ይኖሩበት ኢብራሂም ነው በይበልጥ እሱ ስሙን ቀይሮ ቤት ተከራይቶ ማለት ነው ይኖርበት ከነበረው የገጠር ከተማዛው ቤልጂክ ውስጥ ማለት ነው ዜጎች ዜግነታቸውም የቤልጂክ ዜጎች ናቸው። ወደ እነሱ ቦታ የተከራዩ ቤት ቦታ በመሄድነት ክፍሎች ያው እንግዲህ ይበልጥ ከዚህ በበለጠ ሁኔታ የሽብር ፈጠራ ድርጊት ለማድረግ ቅድመ ዝግጅት ላይ እንደነበሩ የተረዱበት ሁኔታ አለ። ይህም ሁሉ እንግዲህ ፋሲል የሽብር ፈጠራ ድርጊቱን ከመፈጸማቸው በፊት ታክሲ ጠርቶ ማለት ነው ወደሚኖርበት ቦታ የወሰዳቸው የታክሲ ሹፌሩ ነው እንግዲህ ሚስጢር ያወጣው። ብዙ ሻንጣ ነበራቸው፣ ቦታ ስላልነበረ ተውት ይላል አይደለ? በትክክል የሄደው የታክሲ ሹፌር ይዞት የሄደው ታክሲ ጠባብ ነበር ይላል ሹፌሩ። እና እነሱ የፈለጉት አምስት ሻንጣዎች ማስገባት ሲሆን ቦታ ስላልነበር ሶስቶችን ብቻ አስገብተው ሁለቱ ሻንጣዎች ይቀራሉ። ያ ነው እንግዲህ ከሶስቱ ሻንጣዎች እንግዲህ በወጣ ወይም ደግሞ በፈነዳ ማለት ይቻላል እንግዲህ ከዛ ውስጥ በነበረ ያው የደረሰው የሽብር አደጋ ድርጊት ያው የሞቱትና የቆሰሉትንም ይፋ ሆኗል። እንግዲህ ከ31 በላይ አንተ እንዳልከው የሞቱና ከ250 በላይ የቆሰሉት እንዳሉ ነው። የተለያዩ ዜና ምንጮች እዚህ ላይ ቋርጠ እና ጥላሁን፣ የተለያዩ ዜና ምንጮች በተለይም በአውሮፕላን ማረፊያው ከዛም አልፎ ተርፎ በባቡር ጣቢያ የደረሰውን ሁኔታ እያሳዩ ነው። የሚያሳዝኑ ቪዲዮዎች እየታዩ ነው። ለቅሶች፣ ደም፣ ሁሉ ነገር አይደለም እንዴ? በጣም አውሮፓ ምድር እንዴት ነው ብዙም ላይናቸው እንግዳ የሆነ ነገር ሆነ አይተው የማያውቁትና ሰምቶ በሩቁ ሲሰሙና ሲያዩት እንጂ አገራችን ምድራችን ላይ ይፈጽማል ብለው ያልጠበቁ ትላንትና አላየም እንደ የአውሮፓ አንድነት ማህበርን የውጭ ጉዳይ ሚኒስትር ፌሌግሪኒን የጣሊያን ተወላጅ የሆኑትን ሴት ከዮርዳኖስ የውጭ ጉዳይ ሚኒስትር ጋር የጋዜጣ መግለጫ የሚሰጡበት ጊዜ እምባ እየተናነቃቸው ነበር። ነገር አልቻሉም ነበር። ጥላሁን አሁንም ቢሆን ይህ ሁሉ ድርጊት ተፈጸመ በኋላ የአሜሪካው ፕሬዚደንት ባራክ ኦባማም ሆነ የፈረንሳዩ ፕሬዚደንት ፍራንሷ ሆላንድ፣ ሌሎቹም አንዳንድ የአውሮፓ መሪዎች ሽብር ፈጠራ ድርጊት ነው እንጂ የሚሉት የእስልምና አክራሪዎች ሽብር ፈጠራ ድርጊት አይሉም። ትክክል ነህ። እንግዲህ ፖለቲካን በለው ወይም ደግሞ በእስልምና እምነት ተከታዩ ዘንድ ላለመጠላትም በለው እንግዲህ ብዙዎቹ ይህን ነገር አይናገሩትም። በሚገርም ሁኔታ ፋሲል እንዲያውም
ስሙን ማለት ነው አጥር በምን ፍራቻ ሳይኖር የሚናገረው የአሜሪካ ውጭ ተወዳዳሪ የሪፐብሊካኑ ፓርቲ ተወካይ ማለት ነው ዶናልድ ትራምፕ እሱ ነው እንደው ፍራቻ በለለ ሁኔታ ሲናገር ግልጽና ፍርጥርጥ የሚያደርገው ነው ምትለኝ ሁነት ነው በትክክል በሱ ዘንድ በጣላም ለጣላብሉ ሀቁን ይናገራልኝ ሌሎቹ ግን በይበልጥ ደግሞ የዚች ያለንባት ዓለም አመሪ አንድ ቁጥርት ባለው ፕሬዝዳንት ባራክ ኦባማ ይሄን ነገር እንግዲህ በትክክል አውግዞ አለመናገራቸውና ያውግዛሉ ማውገዝ እንኳን አውግዟል ሽብር ፈጠራ ድርጊት ብለው አውግዘዋል ዳይሽንም ዋጋለው ብለዋል ግን የእስላም አክራሪዎች ሽብር ፈጠራ ድርጊት አይሉም ቃል ካፋቸው ከጉሮሯቸው አይወጣም ይከብዳቸው አይወጣም በጣም እሱ ነው እንግዲህ በጣም የሚገርመው ይሄ ነው ምክንያቱም ፍራቻ እንዳትለው ፍራቻ አይደለም ሀያልነታቸውን ያስተዋወቁ አገሮች ናቸው ፖለቲካ ብትለው ደግሞ እንግዲህ ፖለቲካ መደገፍ የሚጠላትም ሊኖር ይችላል ግን እስካሁን ድረስ አንተም እንዳልከው የዓለም የበልጥ የአውሮፓ ሀገር መሪዎች እንዳልከው ስሙነን አውጥተው ሲጠሩና ሲናገሩ አይታይም በጣም ይገርማል እንግዲህ በጠቅላላ ባለ ሁኔታ ፋሲል እነዚህ የሽብር ፈጣሪዎች አሁን ይሄንን የሽብር ፈጣራ ድርጊት ያደረሱት ካሁን በፊትም በወንጀል ድርጊት በበልጅግ አንድ ኤችዲ የተባለ የሚወጣ ጋዜጣ የሚታተም ጋዜጣ አለ እሱ እንዳለው እንግዲህ ከቦልቻ 10 ዓመተ ምህረት አንደኛው ከሁለት ወንድማማቾቹ አንደኛው በመዝረፍና በፖሊስ ላይ በመተኮስ ተወንጅሎ የ9 ዓመት እስራት ተፈረደበት ነበር ኢንተርፖል ያለም የፖሊስ ተቋም ያቀዋል ነው የሚባለው ቆሶ በትክክል ሁለቱ በጣም በስነ ምግባር ብልሹነትና በዘርፍ በተለያዩ ወንጀሎች ተወንጅለው እስር ቤት ድረስ ተፈረደባቸው አንደኛው ወንድሙ በ2011 ማለት ነው የአምስት አመት እሱም በወንጀል ነክ ስራ ማለት ነው እንዲህ ከፖሊሶች ጋር በመጣላት ነው በመዝረፍ በዚህ ተወንጅለው እንግዲህ አምስት አመትና የ9 አመት እስራት ተፈረደባቸው ነበሩ ናቸው ስለዚህ ይህ ሁሉ ያለ አሁንም ቢሆን ፋሲል አውሮፓ ሀገር ማለት ነው እንዴት ነው አልተነቁም ከንቅልፋቸው አልነቁም ይባላል ያን እንግዲህ በውጭ አገር በይበልጥ በእስራኤል ጠቅላይ ሚኒስትር እንግዲህ ቤንያሚን ነታው ዘንድ የሚነገረው ምን ነው ሽብር ፈጠራ ድርጊትነን እናንተ ገና ሀብላችሁ የጀመራችሁት ነው ይሄን ደግሞ መዋጋት ምን ይችላል በትክክል ሽብር ፈጠራ ድርጊት ምን እንደሆነ ስናቀው ነው እናንተ ቸልተኝነቱን ታበዛላችሁ አሁን ብሎ ግን ቤታችሁ ድረስ ደረሰና ቤታችሁ ያንቋቋል ስለዚህ እንግዲህ በቀጣዩ እንግዲህ አውሮፓ ሀገር መሪዎች ምናልባት ከዚህ ትምርቱ ወስደው ይሄን ሽብር ፈጠራ ድርጊት ሊቋቋሙ ይችላል ይሆናል አመሰግናለሁ እንግዲህ በዚህ በአ ብቻ ቃላት ሊደምደመው አመሰግናለሁ በከተለዋን ዘጋይ ጥላው መልኬ ከዚህ ግጭት ከመለከ ክራትና ክራን ተመልካቾችን ስንመለስ ደግሞ ረታከለ እናነጋግራለን በትላንትናው ለስ በፒታ ጥቅባ ከጥቂት ቀናት በፊት በቀራት መላኪ ባሁን ወቅት 35ኛው አመት የኢትዮጵያ ወደ እስራኤል መጥቶበትን ማክበሩ እንደቀጠለ ነው ባለፈውም ዚህ የተከበረ ነው በተለይም ደግሞ አሁን የፖሪም በአለም ስላለ ከሁለቱ ጋር ማያያዝ ይመቸናል ሲትላንትና ፒታቲኳ ስለተከበረው በአል የተወሰነ ደቂቃ እናነጋግረውና ዘጋጀን ማጠሪያ ለዘገባ ነውናል ተናስተልኝ መረታከረ ከፍተኛ ዘጋቢያችን ተናስተልኝ ፋሲል እትላንት የ35ኛው አመት ኢትዮጵያ ወደ እስራኤል የመጡበትን በማስመልከት ከዛም አልፎ ተርፎ ከፑሪም ጋር ማያይዘው አለው ልዩ በዓል ላይ ተገኝተ ነበር ቅራት መራኺም ተመሳሳይ በዓል ተካሂዶ ነበር እንዴት ነበር ስነ ስርዓቱ በፔታቲክ ባይ ነበር ስነ ስርዓት ማለት ነው አዎ ፋሲል እንዳልከው እንግዲህ በትናንትናው ዕለት በኢትዮጵያ ይሁዳውያን ወደ እስራኤል የመጡበትን መምጣት የጀመሩበትን 35ኛ ባለ መምጣት የጀመሩበትን ነው ምንለው አይደል? አዎ ምክንያቱም ትክክለኛ ላይሆን ይችላል ግን የቀድሞ የመጡም አሉ ዘግተው የሚመጡ አሉ። ስለዚህ መምጣት የጀመሩበትና ከእስራኤል ኗሪ ህዝብ ጋር መቀላቀል የጀመሩበትን በቀን አስመልክቶ ነው እንግዲህ እነ ኮንሰርት ወይም የሙዚቃ ዝግጅት ተዘጋጀው በጣም ደስ የሚልና ወጣቱን አዛውንቱን ከባህላችን ጋር ያገናኘዋል ያው በጣም የመታሰቢያው ብቻ ሳይሆን የባህል ሙዚቃ መኖሩ ማን ነበርች የነበረችው አምሳል ነች አይደል እንግዳችን የነበረችው አምሳል ነች በስክስታው እንዲሁም ተወዛዋዦች ሁሉ ታዳጊ ልጆች በዚህ በውዝዋዜው ሙያ ተሰማርተዋል ወጣቶች ሁሉ የተሳተፉበት እንዳልከው ባህልን ያንጸባረቀና በተለይ ደግሞ ታሪክንም ትንሽ አስተዋወሰ ዝግጅት ነበር እና ብዛት ያላቸው ተሳታፊዎች ተገኝተው ነበር በስነ ስርዓቱ ላይ ምን ለየት ያለ ነገር ነበር አንተ እንደተገለጸው ብዛት ያላቸው ተሳታፊዎች ነበሩ ለየት የሚያደርገው ምንድነው ይሄን ዝግጅት ፋሲል እንግዲህ በማንኛውም ከተማ እንደዚህ አይነት ዝግጅቶች ብዙ ሲዘጋጁ አናይም በፒታ ጥቅባ ሁለተኛ ጊዜ ነው በእውነታው ባለፈው ጊዜ አስተላልፈን ነበር ይመስለኛል ከጥቂት ወራት አሁን እንደገና መደቀ አመልማሌ ነበረች በትክክል አዎ እሱን አሁን ደግሞ ይሄንን ስለዚህ ለየት የሚያደርገው ያው ህዝቡ በስራ በተለያዩ የህይወቱ ጣውረዶች ወዲያ ሲለሰነበተ አንዳንዴ እንደዚህ አይነት የመዝናኛ መድረኮች ሲዘጋጁ በጣም ደስ የሚል ነው ሰው በደስታ መጥቶ ተከታትሎ ልጆችም ራሱ ከ
ባህሉ ጋር የሚገናኙበት ወጣው መድረክ ላይ ሲዘፍኑ ሲዝናኑ ያየንበት ነው እና ለየት ያለ ነው በእኔ አመለካከት። ኖሮ ሌላ ነገር ደግሞ ጨምር ፈልጋው ሆነ የተረዳሁት ነገር ምህረት አንተም በየቦታው የዞር ከተከታተለው አለ አንደኛ ህብረተሰባችን በነጻ ገብቶ በአካባቢ ኖሮ ይህንን ስነ ስርዓት መመልከቱ አይደል እንዴ ነው ያለው። አዎ ይሄ በእኛ በተለይ በወላጆቹ ዘንድ የተለመደ አይደለም እንደዚህ አይነት ቦታ ሄዶ መዝናናቱ ዘፋኝ የሚዘፍኑባቸው ቦታዎች ዶ መሄዱ ይሄን እኛ ባህል ጋር ሲነጻጸር ብዙ ብዙ ጊዜ ወጣቱ ብቻ ነበር የሚሄደው አይደል እንዴ? አዎ ብዙ ጊዜ ወጣቱ ብቻ ነበር የሚሄደው። አሁን ደግሞ በእንደዚህ አይነት ዝግጅትና መድረኮች ምክንያት አዛውንቶችን ወላጆችን ብዙ ሳይንገላቱ ብዙ በመኪና ሳይሄዱ በአካባቢያቸው ተዘጋጅቶ ሄደው ዘና ብለው መምጣታቸው በጣም ደስ የሚል ነው። አዲስ ባህል ነው። እንደዚህማ እኮ ነው። አንደኛ ጥሩ ባህል ነው፣ መለመድ ያለበት ባህል ነው። ይሄ ሁኔታማ እንደዚህ እንግዲህ ከውጭ ዘፋኞችን በማስመጣት ገንዘብ እያስከፈሉ በየአመት ባሎች የሚያሳዩት ጉድ ፈላባቸው ማለት ነው እንግዲህ አይደል? እንደዛ ነው እንግዲህ ጉድ ፈላባቸው ነው። በዚያ እኛ ሎ እኛ ጣልቃ አንገባም፣ ግን ይሄ ሁኔታ የሚያሳዩት ተደጋገመ እኮ ይሄ ነገር አይደል እንዴ? ተደጋገመ፣ በየከተማው ተደጋገመ እንደመስለኝ ደግሞ የፊታቸው የሚቀጥለው ሳምንት ማለት። ስለዚህ ይሄ ሁኔታ በዚህ ንግድ ላይ ለሰማሩት ጉድ ችግር ያመጣል። እኛ ችግር የሚያመጣባቸው ሰዎች ሊኖሩ ይችላሉ። እኛ ግን ስናየው ባህላችን እያስፋፋና ቅድም እንዳልነው ወጣው መዝናናት የማይችል ወይም ልምዱ የሌለን ወጣ እንድንዝናና የሚያደርገን የህይወትን ጥሩ ገጽታ እንድናይ የሚያደርገን ዝግጅት መሆኑ በጣም ደስ የሚል ነው። እንደዚህ አይነት መድረኮች በደጋግሞ ቢዘጋጁ እኛም ከቦታው እየተገኘን የህዝቡን ደስታ ላልነበረ እናሳያለን። አስቀድሜ ስለዘርኩት ቃላት ለፈገግታ ያህል ነው፣ ግን ለማንኛውም ጥሩ ዝግጅት ነበር። አዎ ጥሩ ዝግጅት ነበር። አንደኛም የፖሪም በዓል ስለሆነ እንኳን ለፖሪም በዓል ለሁላችን አደረሰን። ከዚህም አልፎ ተርፎ በእውነቴ ነው የምልህ ለ35ኛ ዓመት የመጣንበትን በዓል እንኳን አደረሰላለን። አመሰግናለሁ ስላነጋገርከን። ከአንተ በኋላ ይህንን አንተ ከዝግጅት ክፍል ወጣ ስትል ደግሞ አምሳሉ እና ሌሎቹንም ስነ ስርዓቱን በማስመልከት ያጠናከረውን አጠር ያለ ዘገባ ባይቸው ባየ እና በባልደረቦቻችን እንመለከታለን። እነሆ ዝግጅቱ ያው 35 ዓመት ለይሁዳውያን ኢትዮጵያን ወደዛ ሀገር እንደመጣነ ያው የዝግጅት ከ80 1980 ጀምሮ እስካሁን ያው 35 ዓመት ማለት ነው። ባለፈው 3 ዓመት ወለ 20 ዓመት ለምፍታሽ ሮም አርገና ላይ ይሄ ደግሞ 35 ዓመት ለምፍታሽ ሞሼ ወይም በአጠቃላይ 35 ዓመት የይሁዳውያን ኢትዮጵያኖች እዚህ ሀገር ከገባ ነው በኋላ የሳገ ጨዋታ ቀን ይሆናል ብዬ አስባለሁ። ከመዝናናትና ከመጫወት ከውጭ ሌላስ ምን ይኖራል? እንግዲህ አምሳልና ዘመና ጨዋታን እዛ ጋር እንደሰታል። አመሰግናለሁ የሜኒሊክ የምሽት ክበብ ባለቤቶችን በሚገባ ስላስተናገዱን በዚህ ስነ ስርዓት ላይ። እንግዲህ ማስገንዘብ የምወደው በዚህ አጋጣሚ ላይ ሀምሳሉ ይቺ ታዋቂና ትልቅ ዘፋኝ ስቱዲያችን ድረስ መጣ ነበር። የፊታችን ሐሙስ ነገ ማለት ነው ከምሽቱ 10 ሰዓት ተኩል በሜኒሊክ የምሽት አዳራሽ ትርኢት እንዳላት ለመጠቆም እንወዳለን።
ክብራትና ኩራን ተመልካቾቻችን አራችሁ ስለቆያችሁ ስለዚህ ሳድረስ ፕሮግራማችን ስለተካተላችሁ ምስጋናችን ከፍ ያለ ነው። በጣም አመሰግናለሁ። ነገ ከኔ ጋር እንደገና በወቅታዊ ዜና ክፍለ ጊዜ እንገናኛለን። ምሽት ላይ ደግሞ ለበበሉ እንዳትረሱ ምን አለ ቅድመ ቤተ ክፍለ ጊዜያችን አርብ የአገራችን የሰንበት ክፍለ ጊዜ መልካም ሌሊት።